ህዳር 13 ነበር ወርሃዊ ቀጠሮ፣ ያው እየተለካው ማለት ነው። እንትን ስል ያው ህዳር 13 ያው እነዚህ የወሮ በሎች መጥተው ያው እንዳልነበር ሆነ። እኔም ቀረው ያው በሽታው በጣም እንትን አለብኝ። አሁን በዚህ ወር እነሱ ውስጥ በዛ በጣም እንትን አለ። ያው ክትትል እያደረኩ ነበር፣ መድኃኒቱም አለቀ። ያው ደም ግፊቱም በጣም እያመመኝ ስሰቃይ ኖር። ተዘርፏል። ራጅ ማንሻ የለም፣ ኮምፒውተር ምናምን የላቸውም። በሞላ አንስተው ወስደውታል። መኝታ የለም፣ መሳሪያ ስለሌለ ክትትሉ አሁን በደንብ መታየት ራሱ አልቻለችም። እሱ አሁን ራጅ መታየት ነበረባት፣ ራጅ መነሳት መታየት ነበረባት። ለማየት አሁን አስቸጋሪ፣ መሳሪያ የለም። ይኸው የታመመ ሰው አለ፣ ራሱ ባለቤት የታመመ መድኃኒቱ ተቋርጦበት ስንት ስቃውን እያየ ትኝት ብሎ ነው የከረመው። እነሱ ትመጥተው እዚህ ደም ግፊት ነው ተየት ይምጣ ተቋረጠ በቃ። እሳቸው ለምሳሌ የልብ ታካሚ ነበሩ እና መድኃኒቱን በማቋረጣቸው የተነሳ ከመግባታቸውን በፊት ትራንስፖርት ተቋርጦም ስለነበር በፍራቻ ምክንያት በዛ ምክንያት አሁን ሰውነታቸው በሙሉ አብጦ ነው የመጡት። መድኃኒት በሙሉ ተዘርፏል። ስቶራችን ላይ የነበረው ማሰራጫ ክፍሎችም የነበሩት እነሱ በሙሉ ተዘርፏል። እዚህም የነበሩት አንሶላ፣ ብርድ ልብሱ ሳይቀር ባዶ ሆኖ ነው ያገኘነው እኛ ስንመለስ። ነገር ግን ያው ተቋሙ በመዘጋቱ ምክንያት በርካታ ሰዎች በየቤታቸው ህመማቸውን እዚያው የተቀመጡ ሰዎች አሉ እና ባለቤቴ ኤች አይ ቪ ታማሚ ነበረች። ያው ወደ 15 ቀን እንደቀራት ነው የተዘረፈው። ከዚያ በኋላ በቃ ህይወቷ ማለፍ ነው፣ ሌላ አማራጭ የለም እና ይህንን ምንድን ነው ማድረግ ያለብኝ ብዬ ሰዎችን እያጠያየቅሁ ብልቅያጧን በመያዝ የዚች አይነት መድኃኒት እያልሁ እያፈላለግሁ ከዘመድ አዝማድ ብልም ብልም አጥቼ መጨረሻ ላይ አንድ የሆነች ሴትዮ አለ ትርፍ መድኃኒት አለኝ እስተሚያልቅ ድረስ የኔ እስተሚያልቅ እንጠቀም ህይወትሽን አቆይ ብላ ሰጥታት ያው ህይወቷ እንደቆየ ነው። ያሉንን መድኃኒቶች በሙሉ ከስቶሮቻችን በሙሉ ጭኖ ወስዷል። ከፋርማሲዎቻችን በሙሉ ጭኖ ወስዷል። የተረፉትንም ደግሞ ከመድኃኒት ዲሲፕሊን ውጪ አሰራር ውጪ ሜዳ ላይ በመበተን ሰው እንዳይጠቀም እንዳይታከም እንዳይድን በማድረግ ብልሽት ፈጥሯል። ጤና ጣቢያዎች እንደወደሙ መረጃዎች አሉ። ከዛ በተረፈ ወደ ገጠሩ ስንወጣ እንዳይቀር መድኃኒት እንኳን እንዳይገኝ በገጠሩ በመበተን ክሊኒኮችን በማውደም ጤና ኬላዎችን፣ ጤና ጣቢያዎችን በመዝረፍ አልጋ የለም፣ ፍራሽ የለም፣ ጤና ጣቢያዎች ባዶ ናቸው። የተከሰተው ውድመት በጣም ከምጠብቀው በላይ ነው። ምናልባት ዛሬ ስንመለከተው ጸድቶ ተስተካክሎ ተለይቶ ነው የተቀመጠው። ያኔ ግን ላይንህ የሚታዩ ነገሮች አልነበሩም። መስተዋት አድቅቀው ገብተው ሙሉ የሕክምና መሳሪያ ፍራሽና አንሶላ እንኳን ሳይቀር ተወስደው ተዘርፈው ነው ያሉት። እዚህ ያሉ እንኳን የቀሩ የሕክምና መሳሪያዎችን ስትመለከታቸው እንዳይሰሩ ሰው መቼም እንግዲህ እኔ ከሞትኩ ሰርዶ አይብቀል አይነት አሰራሮች ነው የተመለከተው። እንዳይሰሩ ቀጥቅጠው አርጓቸው ነው የሄዱት። ኤሌክትሪክ መብራት ምናምን ላብራቶሪ አካባቢ ያሉ ጄኔሬተር ሳይቀር ማለት ነው። አሁን ደግሞ ባትሪዎቻቸውን ወስደውባቸው ኮምፒውተር ስፔር ፓርቱን ወስደውት ማይክሮስኮፕ እንዳለ ተዘርፈው ነው የመጣ ነው እና በነበረን ምልከታ በጣም የሚያሳዝን ልብ የሚነካ ነው። መጀመሪያ ያው እንግዲህ ጤና ጣቢያውን መተን በምናይበት ሰዓት ላይ ምንም አይነት አገልግሎት መሰረታዊ አገልግሎቶች ራሱ ለመስጠት የማያስችል ሁኔታ ላይ ባዶ ክፍሎችን ነው ያገኘ ነው። ከዛ አንጻር ምንም አገልግሎት አካባቢው ላይ ያሉት ተጠቃሚ ምንም አይነት ተጠቃሚ የለም እና በጣም ስንመጣ ያዘንበት ሁኔታ ነው ያለው ማለት ነው። ሙሉ ለሙሉ ዜሮ በሚባል ደረጃ እቃዎች ሁሉም ውስጥ እንዳለው ተዘርፈዋል። ያሉት ነገሮችን ቤቶችን ስናያቸው በጣም ቆሽሸዋል። ስለዚህ አገልግሎቱን ለማስጀመር ነው እኛ እንግዲህ ፈጥነ ይሄን ነው። ማህበረሰቡ ምንም አገልግሎት እያገኘ ባለመሆኑ ያው ጉዳቶች አሉ። ከህክምና አኳያ ጥናቱ ራስ ቢደረግ በጣም ብዙ ጉዳት እንደሚኖር ነው። ምክንያቱም ሙሉ ለሙሉ እየተዘጋ ተቋም ነው ያለው ማለት ነው። የአሸባሪ ቡድን በተለይ ወረዳችን ላይ ከህዳር 13 እስከ 22 በቆየበት ጊዜ አንዱ ጥቃት የፈጸመበት ይሄ የኛ የደብረ ሲና የመጀመሪያ ደረጃ ሆስፒታል ነው። ያው ሆስፒታሉን በብዙ መልኩ አብዛኞቹን ነገሮች በመዝረፍም በማውደም ብዙ ኪሳራዎችን ፈጥሯል። በተለይ የህክምና መሳሪያዎች አብዛኞቹን የዘረፋቸውም አሉ። እዚህም ያሉት ደግሞ እንዳይጠገኑ ጭምር በማድረግ በማበላሸት ከፍተኛ ጉዳት አድርሷል። ህንፃውም ላይ
በተለይ በሮች፣ መስተዋቶች አብዛኞቹ ማለት ይቻላል ተሰባብረዋል። ጤና ጣቢያው በጣም በሚያሳዝን ሁኔታ ነው ያለው። ሁሉንም ነገር ወስደውባቸዋል። ምንም የቀረ ነገር የለም። ያለውንም ደግሞ ሰባብረው ነው ትተውት ሄዱ። ምንም ኦልሞስት ስራ አቁሟል በሚባል ደረጃ ነው። ምንም ስራ እየሰራ አይደለም። ሁሉንም ነገር አበላሽተው ነው የሄዱት። በተቻለ መጠን ጤና ጣቢያውን ለመጉዳት አቅደው የመጡ ነው የሚመስለውና ምንም የተረፈ ነገር የላቸውም። የታዘም ነው ይሄ ነው። ጀነራል ሆስፒታል ነው። ሆስፒታሉ ብዙ አገልግሎቶችን ይሰጣል። ከኃላፊዎችም ለመረዳት እንደቻል ነው ወደ 400 ሺህ በላይ የሚሆኑ ከአምስት ወረዳ በላይ ያሉ የህብረተሰብ ክፍሎችን አገልግሎት የሚሰጠው። ለወደፊቱም ለሪፈራል ሆስፒታልለት ለአካባቢው የተዘጋጀ ሆስፒታል ነውና እዚህ ሆስፒታል ውስጥ ሁሉም ክፍል ላይ በሚባል ሁኔታ ቶታል ዳሜጅ ነው ያጋጠመው። የሚችሉትን ዘርፈው ያልቻሉትን ደግሞ ጥቅም እንዳይሰጡ ሰባብሮ ነው የወሰዱት። ከዛም አልፎ ተርፎ የመረጃ እንግዲህ መድኃኒት አቅርቦት የሚሆን ማንኛውም ነገር መረጃ ላይ መሰረት አድርገ ነው። መረጃ እንዳይኖር ኮምፒውተሮችን ፈታተው ሀርድ ዲስኮቻቸውንም ሁሉ ወስደው ነው የሄዱት እና የህፃናት አልጋ፣ የጸረ ኤችአይቪ መድኃኒት፣ የስኳር ክሮኒክ ኢልነስ ያለባቸውን፣ የተለያዩ የደም ግፊት፣ የስኳር መድኃኒት ሙልጭ አድርገው ዘርፎ ነው የወሰዱት። የማይጠቅሙትንም ምናልባት እኛ ያዝናቸው ምስሎች አሉ፣ ሜዳ ላይ በትነዋቸው በሚያሳፍር ሁኔታ ግሉኮስ 40% የሚባለውን እንኳን እንደ ውሃ ጠጥተውት ነው የሄዱት ሜዳ ላይ ቃውን ጥለው እና ብዙ ጉዳት አድርሰዋል ሆስፒታሉ ላይ። እሱን ካየን በኋላ በሆስፒታላችን ደረጃ ምንድን ነው መርዳት የምንችለው የሚለውን ገብተን ተነጋገርን። በሶስተኛው ቀን ለኢመርጀንሲ ወይም ደግሞ ለድንገተኛ የሚያስፈልጉትን ሕክምናዎችና የሕክምና መሳሪያዎችን እንድደርሳቸው አረግ። በግምት ወደ 1.9 ሚሊዮን የሚሆን ብር በመጀመሪያ ዙር ያቀረም። ከዛ በኋላ ደግሞ ቀስ እያልን በሂደት ሆስፒታላችን ውስጥ ያለው ምንድን ነው ልንረዳቸው የምንችለው የሚለውን ካሰብንና እነሱም በጠየቁ መልኩ ለሁለተኛ ዙር ደግሞ ወደ 600 ሺህ የሚሆን የሕክምና መሳሪያና 600 ሺህ ብር የሚሆን የህክምና መሳሪያና መድኃኒቶችን በሁለተኛው ዙር ልናመጣላቸው እዚህ ደርሰናል ማለት ነው። ከ18 በላይ የሚሆኑ የተለያዩ ቡድኖች ነው ይዘን የመጣ ነው የሚያዳራቸው በሙያቸው ማለት ነው። እና ከህክምና መሳሪያው ውጭ እነዚህን ነገሮች ይዘው መጥተው በሙያቸው የሚገጠሙ መሳሪያዎች ካሉ እዚህም ይዘናቸው የመጣ ነው። አዳዲስ መሳሪያዎች ተጠግነው ወደ ስራ እንዲገቡ፣ እዚህም የተበላሹ መሳሪያዎች ካሉ ጠግነን ወደ ስራ የምናስገባቸው ነገሮች ካሉ፣ ኤሌክትሪክ የመሳሰሉት ነገሮች እነዚህ ሊሰራ የሚችል የተለያየ ባለሙያ ይዘን ነው የመጣ ነው። ስለዚህ በዛ ረገድ ተዘጋጅተን ይሄ ስራ ለማስጀመር አንድ አስረኛውን ስራ ያስጀምራል ብለን አናስብም። በእኛ ቅም አትሊስት መሰረታዊ የሆነ ኢሴንሻል የምንላቸውን የህክምና አገልግሎቶች ለህብረተሰቡ በማስጀመር ሌሎች አካላትንም እንዲነቃቁና የእኛን አርያ ተከትለው ወደዚህ ተግባር እንዲገቡ ለማድረግ ነው። ይሄ የምትመለከተው በአጠቃላይ ከ10 ሚሊዮን አካባቢ የሚጠጋ የህክምና መሳሪያ ሰፕላይ መድኃኒቶች ከህክምና መሳሪያ ውጭ የሆኑ ግብአቶችንም ጨምረን ነው የመጣነው። ምክንያቱም ውድመቱ በዛ ልክ ነው። ስለዚህ የሆስፒታል በጀት የለውም። እንደ አማራ ክልል በጀቱን አጥፏል። ስለዚህ ነገ ጠዋት በጀት አግኝቶ ይገዛል ብለን አናስብም። ስለዚህ እነዚህ ወረቀት እንኳን የሚገዛ እስክሪብቶ እንኳን የሚገዛበት ነገር ስለሌለ እነዛን ጭምር ሁሉ ታሳቢ በማድረግ ነው ያመጣነው። ለጋንዲ መታሰቢያ ሆስፒታል የተሰጠው የሞላሌ መጀመሪያ ደረጃ ሆስፒታል ስለነበረ ከአምስት ቀናት በፊት ሌላ ቡድን ልከን የልየታ ስራ ሰርተናል። ሆስፒታሉ የነበረበትን ደረጃ የወደሙትን የጎደሉትን ነገሮች ለመለየት ሞክረናል። ከሆስፒታሉ ማኔጅመንትም ጋር ሆነን ሆስፒታሉ የሚያስፈልጓቸውን ነገሮች አንድ በአንድ ለመለየት ሞክረናል። በዚህ መሰረት እቅድ አውጥተን ቢያንስ ሆስፒታሉ ድሮ የነበረበት ሁኔታ ወይ ደግሞ የነበረበት ደረጃ እንዲመለስ፣ ከተቻለ ደግሞ ከዛም በላይ አቅም እንዲኖረው ለማድረግ ብዙ ስራዎችን ስንሰራ ነበረ ማለት ነው ባለፉት አምስት ቀናት ውስጥ። በዚህ መሰረት እንግዲህ ታርጌት አድርገን የመጣ ነው የሆስፒታሉን የድንገተኛ ክፍል፣ የማዋለጃ ክፍል፣ የኦፕሬሽን ክፍልና ይሄ ክሮኒክ ኦፒዲ የምንለው ተመላላሽ ሕክምና ክፍል ላይ የሚደረጉትን ሕክምናዎች ሙሉ በሙሉ ወደ ነበረበት ለመመለስ፣ ከዚህም በተጨማሪ ደግሞ አስተኝቶ የማከሙን ስራ ለማስጀመር ነው አቅደን የመጣ ነው። ወደዚህ ስንመጣ እንደ አዲስ አበባ መስተዳድር
ኃላፊነቱን በወሰደው መሰረት ጤና ተቋማቶችን ለማዋቀር እንዲሁም አገልግሎት ለማስጀመር እሱን አሳይመንት ይዘን የመጣ ነው። ያው እኛ የመጣ ነው እንግዲህ ከአዲስ ከተማ ክፍለ ከተማ 14 ጤና ጣቢያዎች አሉ። ከነዚህ 14 ጤና ጣቢያዎች ውስጥ የተወሰነ የመድኃኒቶችን እንዲሁም የላብራቶሪ ሬጀንቶችን እንዲሁም የሜዲካል ቁሳቁሶችን ይዘን የመጣ ነው እና አጠቃላይ ግምቱ ወደ 2,100,000 የሚሆን የሚገመት ንብረት ነው ይዘን የመጣ ነው። አጠቃላይ የመጀመሪያውን ከእናቶችና ከህፃናት አኳያ የመሰረታዊ የጤና አገልግሎቱን ሊያስጀምር የሚችል በአሰስመንቱ መሰረት እሱን ሰርተን ስራ አገልግሎት አስጀምረን እንደምንሄድ ነው እና በቀጣይም ያለውን አሰስመንት ሰርተን ቀጣይ የሚያስፈልጉ ነገሮችን አይተን ድጋፉ ቀጣይ እንደሆነ እና እንደምንቀጥልበት ነው። አሁን በድጋፍ መልክ እዚህ የመጣው ማቴሪያል በጣም ብዙ ነው። የተወሰኑ ወራቶችን በደንብ የሚያስጀምር ለመሰረታዊ የጤና ፍጆታውን ብቻ ሳይሆን ከዛም ባለፈ ነው። ጥሩ ጥሩ የህክምና ግብዓቶችን ይዘን መጥተናል እና ሙሉ ለሙሉ ስራ ያስጀምራል ብለን ነው የምናስበው ማለት ነው። ለአንድ ጤና ጣቢያ ምንድን ነው የሚያስፈልገው የሚለውን ከተነጋገርን በኋላ መድኃኒቶች አሉ፣ ግብዓቶች አሉ፣ እንደውም ደግሞ የህክምና መሳሪያዎችም አሉ። ለአንድ ጤና ጣቢያ ያስፈልጋል ብለን ያመንበትና እነሱም የተወሰደባቸውን ለመተካት የጣርነው ነገር አለ። በዛ መልክ ግምቱ ወደ 1.1 ሚሊዮን የሚሆን ብር ከፍራሽ ጀምሮ መድኃኒቶች፣ አልጋዎች፣ አነስተኛ ፍሪጅ፣ ማይክሮስኮፕ እና የመሳሰሉ ግብዓቶችንም አቅርበንላቸዋል። በተቻለ መጠን ስራ እንዲጀምሩና ቢያንስ እንኳን ድንገተኛ ህክምና እንኳን የሚጀምሩበትን መንገድ ለማመቻቸት ነው ወደዚህ የመጣ ነው። ሁለቱም ተቋማት እንግዲህ በእግራቸው ቁሞ ራሳቸውን እስከሚችሉ ድረስ እኛ ከጎናቸው ነን። ለወደፊት ያው ሁለቱም ተቋማት ተቀራርቦ መስራት ያለባቸው ብለን ነው የምናስበው። እስከሚጠነክሩ ድረስ እኛ ድጋፋችንን በዚህ መልኩ ነው የምንቀጥለው። ካለንም ከሌላም ሰው ተበድረን ቢሆን እነሱን ለመደገፍ ዝግጁ ነን እንደ ሆስፒታል። እዚህ ጋር እንደምታየው ከሳፕላይ ጀምሮ እስከ ሜዲካል ኢኩዊፕመንት፣ ኦክሲጅን ኮንሰንትሬተር፣ ቤዶች፣ ዊልቸርን ጨምሮ ትሮሊ፣ እነዚህ ሜጀር ሴቶችን አምጥተናል። እዚህ ጋር ስቲም ስቴራላይዘር፣ እዚህ ጋር ድራይ ስቲም እና አንዳንድ ሴክሽኖችን አምጥተናል። እዚህ ጋር እንደምታየው ሜዲካል ኢኩዊፕመንት ናቸው። ራዲያንት ዌይት ስኬሎች አሉ። እዚህ ጋር እንደምታየው ስቲም ስቴራላይዘር አለ። እዚህ ጋር ፍሪጆች አሉ፣ ሰክሽኖች። እነዚህ ሜዲካል ኢኩዊፕመንቶች ናቸው። እዚህ ጋር ደግሞ የኦአር ኢኩዊፕመንቶች ናቸው። እነዚህን አስመጥተናል። ከፍቼ ላሳየ። እዚህ ውስጥ ሴቶች አሉ። ለምሳሌ እዚህ ሙሉ ሴቶች አሉ፣ የኦአር ሴቶች ከማይነር እስከ ሜጀር። እነዚህን አምጥተናል። እዚህ ጋር እንደምታዩ አልትራሳውንዶች አሉ፣ አልትራሳውንድ፣ ፔሸንት ሞኒተሮች፣ ሰክሽን ማሽኖች፣ የላብራቶሪ ኢኩዊፕመንት፣ ኬሚስትሪ ማሽን፣ እዚህ ጋር ሜዲኬሽን ትሮሊ ለኤመርጀንሲ፣ እዚህ ጋር ማይክሮስኮፖች አሉ። እንደምታየው ማይክሮስኮፖቹን አምጥተናል። የፋርማሲ እቃ ሜዲኬሽኖች አሉ። እዚህ ጋር ደግሞ ሳፕላዮች አሉ፣ የጽዳት እቃዎች ናቸው። እነዚህ የስቴሽነሪ እቃዎችን አምጥተናል። ሌላ ስልክ፣ የውስጥ መስመር ስልኮች አሉ፣ ዋይርለሶችን አምጥተናል። እዚህ ጋር እንደምታየው የእናቶች ኮች ማዋለጃ አልጋ ነው። እዚህ ጋም እንደምታየው የእናቶች ማዋለጃ አልጋዎችን አምጥተናል። እዚህ ጋር ደግሞ ፍራሾችን፣ የወደሙ ፍራሾች ነበሩ፣ በሱ ምትክ ይኸው እንደምታየው ፍራሾችን አምጥተናል። እንዲሁ ለባለሙያም እንዳይቀር ብለን ያው ስለወደመ ሁሉም ነገር ጋውን ከእያንዳንዱ ስታፍ ለቅመን ጋውኖችን አምጥተናል። የስራ ጋውኖችን፣ የታካሚዎችንም ጋውን አምጥተናል። የህፃናቶች የእሱ አልጋ ነው። እዚህ ጋር የምታዩትን ማይክሮስኮፕ ከራስ ደስታ ሆስፒታል አምጥተውልን አሁን በጥቂቱም ቢሆን የምንፈልጋቸውን ስራዎች እየሰራ እንገኛለን።
ይቻል ድረሳውን ድረስ ደስታዎች ሰጥተውን አሁን ወላዶች አንዳንድ ጤነኛ ካልሆነ ምጥ ላይ የሚቸገሩ ከሆነ ሲኤስ ለመስራት አንዳንድ ውሳኔዎችን ለመወሰን አምጥተናት ነው እዚህ ለማየት። አሁን አልትራሳውንድ ደብረ ብርሃን ነበር የሚሄደው ማለት ነው። ለአልትራሳውንድ ፔሽንት እዚሁ አገልግሎት ያገኛል። ይሄ ቀላል ነገር አይደለም። አውቶክሌቭ ከሌለ እንዴት አድርገህ ነው አገልግሎት የምታስጀምረው? እነሱ ነገሮች በጣም እንቅፋት ነበሩ። እውነት ለመናገር ከባዱን ሪስክ ወስደው ነው እየሰሩ ያሉት። ቀላል ነገር አይደለም ማለት ነው። ትልቅ ኮንትሪቢሽን ነው እያደረጉ ያሉት። እውነት ለመናገር እኛ አቅም ኖሮን አይደለም፣ ካለን ላይ ነው ያካፈል ነው። ለምሳሌ ሁለት መድኃኒት ካለን አንዱን አስቀርተን አንዱን ወደ እነሱ ነው የላክ ነው እንጂ ስቶር ውስጥ ያሉ ብዙ በጣም ጥቂቶች ናቸው። ግን ከስራ ክፍል ላይ እየመላለስን ነው። እያንዳንዱ ሰርቪስ ሲሰራ የነበረውን እኛ ከነሱ እንሻላለን፣ አትሊስት ለነሱ እንኳን መድረስ አለብን ብለን ድሮ ስንሰራበትን የነበረው ነው ለነሱ ያካፈል ነው። እና ይሄ ደግሞ ስንረዳዳ ብዙ ነገር መስራት እንደምንችል እንደ ሀገር። የመጨረሻ ድጋፍ አይደለም ይሄ፣ እንዳልኩ ሆስፒታሉ ወደ ነበረበት አቅም ለመመለስ እየታሰበ ነው። ግን ሆስፒታሉ አንዳንድ ያቀዳቸው ነገሮችም አሉ፣ አዳዲስ አገልግሎቶችንም ለመጀመር እነዛንም የቤት ስራ ወስደናል። ከሌሎች አካላትም ጋር በመነጋገር እነዛን ድጋፎች በማመቻቸት ሆስፒታሉ የተሻለ አገልግሎት እንዲሰጥ የማድረግ ቀጣይ ስራዎችንም እንሰራለን። በነገራችን ላይ ዛሬ የመጡ መድኃኒት ግብዓቶች አትሊስት ሆስፒታሉ ለሶስት ወር አገልግሎት እንዲሰጥ የሚያደርግ ግብዓት ነው ይዘን የመጣ ነው። ለአንድ ኳርተር የሕክምና መሳሪያዎቹ ቋሚ ናቸው፣ ግን ግብዓቶቹና አላቂ እቃዎቹ ለአንድ ሶስት ወር ያክል እንዲያገለግል ተደርጎ ነው የታሰበው። እዚህ የምትመለከታቸውን እቃዎች እኛ ከተረፈን አይደለም ይዘን የመጣ ነው። አንድ ሁለት ካለን አንድ ቀንሰን ይዘን የመጣን ግብዓት ነው እና ይሄ በዚህ አቅም ይጀምራል ብለን እናስባለን። በቀጣይም ድጋፋችን ይቀጥላል። ይሄ ለእኛ ለዳግማዊ ምኒልክ ሆስፒታል አመራርና ሰራተኞች ትልቅ የቤት ስራ ነው ብለን ነው የማስበው። በዚሁ አጋጣሚ ግን የሆስፒታልን በተለይ የዳግማዊ ምኒልክ ኮምፕሬሲቭ ስፔሻላይዝድ ሆስፒታል ስታፍና ሰራተኞችን ማመስገን እፈልጋለሁ። በዚህ አጋጣሚ ይሄን ጥሪ ባቀረብንላቸው ከየክፍላቸው ካለን ከስቶር ከኢንቨንተሪ ውጪ ከየክፍላቸው አዋጥተው ቀንሰው ነው የሰጡት። በጨለማ ጭነው ነው ወደዚህ የላኩት። ስለዚህ በጣም ሀገር ለመገንባት የተዘጋጀ ከስያሜው ከተቋሙ ስያሜ ምኒልክ ይችን ሀገር ለማቆም ሆ ብሎ ወደ አድዋን ጠላትን ጣሊያንን ድል እየነሳ ነው። ከዛ ታሪክ የተመሰረተ ሆስፒታል ነው። ሰራተኛውም በዛ ወኔ ነው ይህን የወደመ ሆስፒታል እናቋቁማለን ብሎ በአንድ መንፈስ በአንድ ልብ አሰባስቦ ሆ ብሎ ወደዚህ ቦታ የመጣ ወደፊትም ይቀጥላል። የሕክምና መሳሪያዎች፣ መድኃኒቶች፣ ሌሎች የሕክምና ግብዓቶች እንደዚሁም ደግሞ ሌሎች ተጨማሪ ቁሳቁሶችን ይዘን መጥተናል። እንግዲህ በአጠቃላይ የኦፕሬሽን ቴብል፣ የአውቶክሌቭ የምንለው አልትራሳውንዶች፣ እንደዚሁም ደግሞ የህፃን ሁኔታ የምንከታተልበት ማፀን ውስጥ ሆኖ ህፃን የምንከታተልበት ሲቲጂ የሚባል ሌሎች የዶፕለር መሳሪያዎችንም አንድ ላይ ይዘን መጥተናል። እንግዲህ ይሄ ጠቅለል ሲደረግ በአጠቃላይ ወደ 3 ሚሊዮን የሚገመት የቁሳቁስ የህክምና መሳሪያ የመድኃኒት ድጋፍ ነው ያደረግ ነው። ባለሙያዎችን ይዘን መጥተናል። ባለሙያዎች ሐኪም፣ ነርሶች፣ ላብራቶሪ ባለሙያ፣ ባዮሜዲካል ኢንጂነሮችን ይዘን መጥተናል። እነዚህ ባለሙያዎች ይህንን ሰሞን እንግዲህ እዚህ ቆይተው እነዚህን ስራዎች እንዲያስጀምሩ አትሊስት ሆስፒታሉ ወደ ነበረበት በአንድ ሳምንት ጊዜ ውስጥ የሚመለስበትን ሁኔታ ለመፍጠር ነው የመጣ ነው ማለት ነው። የአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በሰሜን ሸዋ ዞን የትግራይ ወራሪ ቡድን በቆየባቸው ጊዜያቶች ምን አወደመ? እናቶች በወሊድ ምክንያት ልጆቻቸውን ሲያጡ በስቃይ ውስጥ የነበሩ በተለይም ደግሞ ከስኳር ከግፊት ጋር ያሉ በተለይ አባቶች፣ እናቶች በእድሜ ገፋ ያሉ በጣም ችግሩ ስቃይ ውስጥ እንደነበሩ ቃኝተናል። ሄደን አናግረናል። በየቤታቸው ሄደን የነበራቸውን ስሜት አየን። ዛሬ ደግሞ ተገኝተናል። አቶ ተስፋይ እንግዲህ ያው አንዱ ሲያወድም ሌላኛው ደግሞ አለን የሚል ደጀን አለ። ይኸው ከዚህ ካጠገቡ ከጀርባው ያሉ ከአዲስ አበባ ከጋንዲ መታሰቢያ ሆስፒታል ነው የመጡት እና እንደው በአጠቃላይ ስለተደረገላችሁ ነገር የተሰማሁትን ባጭሩ ቢገልጹልኝ ደስ ይለኛል። እኔ በጣም አመሰግናለሁ። እኔ በጣም ነው ዛሬ ከምንም በላይ ደስ ያለኝ። እኔ ባለፈው
ታሳስ ህዳር 11 ተዲለቆ ሲሄድ በእውነት እኔ የሆስፒታል ስራ ይጀምራል ብዬ አላሰብኩም። ገብቼ መጀመሪያ ስናየው እና የተወሰኑ ሰዎች ገብተን አይተን እዚህ እኛ በጣም ነበር ያዘን ነው። እንዲህም መንግስት እጁ ሰፊ መሆኑን እና ሌላም አባሪ ይኖራል ብለን አልገመትንም። በጣም እኔ ስቃይ ውስጥ እንገባለን ብለን ነበር። እንግዲህ ፈጥኖ በመድረሱ መንግስት እና ረዳቶችም አጋሮች አባቶቻችን እና መንግስትም መድረሱ ለእኔ ትልቅ ተስፋዬ ነው። ዛሬ በሙሉ ባለሙሉ ተስፋኝ ሄጃለሁ። እውነት የታመሙት እንድናለን፣ በየአይነት የተያዙ በሽታ ሁሉ እንድናለን ብዬ ገምታለሁ። እግዚአብሔር ይስጥልን፣ አመሰግናለን። እንግዲህ በተለይ ተመልካቾች፣ ይሄ አካባቢ ከሌላው ትንሽ ለየት የሚያደርገው የወራሪው ቡድን ዘርፎ አበላሽቶ ሰብሮ ከሄደ በኋላ እንደው የተረፈውን እንኳን ማንም ሰው እንዳይነካው ብለው እዚህ ያሉ ልክ እንደሳቸው አባቶች ዙሪያው ገባውን ቀንም ሌሊትም ጠብቀው አንድም ንብረት ከዚህ ሆስፒታል ሳይወጣ ማንም ሰው እንዳይነካው በማድረግ ከፍተኛ ትግል አድርገው የቀረው እንኳን ቢያንስ አንድም ሁለትም እናት ቢታከምበት ብለው ያተረፉ ጀግኖችም ጭምር ናቸው። እኔ መናገር አልችልም፣ ቃላት ያንሰኛል። እንግዲህ እኛ ከተባበርን እንዲህ ከሆን በሀገራችን ውስጥ ይህንን አጥፊ ጠላት ቶሎ ብለን አጥፍተን ከዚህ የበለጠ ሀገራችን እንድትለማ ነው የምፈልገው። የመንዝ ህዝብ መሪ ብቻ ነው የምፈልገው። ይህን ያህል ድጋፍ ካገኘን የእኛ ህዝብ እንዳለ ነው የሚወጣው። ለገንዘቡ አይሳሳም። በቤተ እምነት ብትለው፣ በትምህርት ቤት ብትለው፣ በጤና ጣቢያ ብትለው፣ በሆስፒታል ብትለው፣ ቴክኒክና ሙያ እንዴት እንደተቋቋመ መንግስትም ያውቀዋል። የመንዝ ህዝብ ለዚህ ተባባሪ ነው፣ ችግር የለብንም። ዛሬ እኛ በዚህ ወረራ አስከፊ በሀዘን ውስጥ የነበረ በሞትና በህይወት ጠውስ የነበረ ህዝብ ነበረና ዛሬ ደግሞ ከሞት ወደ ህይወት የተሸጋገርንበት እለት ነው። ምክንያቱም ወላዶች የዳኑበት በሽተኞች ታክም የሚድኑበትን የአዲስ አበባ ምኒልክ ጠቅላላ ሆስፒታል ይህን የመንዝን መሀል ሜዳ ከተማ አጠቃላይ ሆስፒታል ለመርዳት ያደረገ ድጋፍ ከምንም በላይ ጎደለ ብለን የማናስባቸው እቃዎች ተሟልቶ የመጡ የአዲስ አበባ አስተዳደር ላደረገልን ድጋፍ እያመሰገን በዚህ አኳያ ሌሎችም ተቋሞች ሌሎችም አጋር ወገኖቻችን በዚህ በመሀል ሜዳ ላይ በመንዝ ገዳም ላይ የደረሰውን ጉዳት አጋዥ እንዲሆኑን በአጽንኦት እንትንላለሁ። መልሰው ላቋቋሙን ለዳግማዊ ምኒልክ እጅግ የተሰማኝን ደስታ እንድትገልጹልኝ ነው የምፈልግ፣ እንድትገልጹልኝ። እውነቴን ነው። በቃ የስኳር ታማሚዎች አሉ፣ እንደገናም አልፎ ሌላ ታማሚዎች አሉ። ስንት ስቃይ የደረሰብኝ አሁን እኔ እንደ ምሳሌ ያነሳሁ እንጂ የኔ ጎረቤቶችም አሉ እንደ ታማሚዎች በመድኃኒት የተሰቃዩ። ግን እግዚአብሔርና ይክፋው ይሁን መልሳችሁ አቋቁማችሁልና እውነት ደስታችንን እንድትገልጹልን እንድታቀርቡልን ነው የምንፈልግ። ሰፊ ህብረተሰብ የሚያገለግል ሆስፒታል ነው ይሄ ሆስፒታል። እንደምናውቀው የሁለት ወረዳ አካባቢ ህዝቦችን ነው የሚያገለግለው። ነገር ግን ምንም አይነት ነገር ትተው አልሄዱም ነበረ። ህንጻው ብቻ ነው እዚህ ጋር የምታዩት፣ ህንጻው ነው ያለው። ነገር ግን አሁን እንደምናየው ከሆነ እንግዲህ ከጋንዲም ከተለያዩ ማህበረሰብም እየመጡ ያሉ መድኃኒቶችም አሉ። የተለያዩ አገልግሎትም የሚሰጡ መሳሪያዎችም እያየሁ ነው አሁን ባለው ሁኔታ። ያው እንግዲህ ህብረተሰቡን እስከወከልን ድረስ በዚህ ይሄ ህብረተሰብ ከፍተኛ የሆነ ደስታ ነው የሚሰማው። ምክንያቱም ያው ተመልሶ አገልግሎት የሚሰጥበት ሚንስ ከተፈጠረ ህብረተሰቡ ደግሞ መቼም ታሞ የሚድን ከሆነ መድኃኒቶች ካሉት ህክምና አገልግሎቱን በቅርቡ ለመጀመር የሚያስችለን ሁኔታ ላይ የሚያስችለው ሁኔታ ላይ ካለ ሆስፒታሉ ሰው እናቶች አይሞቱም፣ ወጣቶች፣ ትልልቅ እናቶች፣ አባቶች፣ አረጋውያን ጠቅላላ ህክምናውን የሚያገኙበት ሚንስ ይፈጠራል ማለት ነው። ስለዚህ አሁን ባለው ሁኔታ የተረጋጋ ህክምና የሚሰጥበት ኮንዲሽን ላይ ነው ማለት ይቻላል ማለት ነው። ቀጣውን ደግሞ ሌሎቹን ህንፃ ውስጥ ያሉትን የጎደሉትን ጥቃቅን ነገሮችን ደግሞ እዚሁ ያለውን ህብረተሰብ በማስተባበር ሌሎች የሚመለከታቸውን አካላት በማነጋገር የዚህ አካባቢ ተወላጆችን በማነጋገር ከፍተኛ የሆነ ስራ ይጠይቃል። ነገር ግን አሁን ከሞላ ጎደል የተወሰነ ነገር ከተሟላልን ኦልሞስት አገልግሎቱን ማግኘት እንችላለን ብለን እናስባለን ማለት ነው። ከፍተኛ ችግር ነበር ያለው። ታማሚዎች እየተንገላቱ ነበር ያሉት። ወላዶች ይመጣሉ፣ መሳሪያም ባይኖር ሌላም ባይኖር እዚህ ያሉት ሐኪሞች ቀናዎች ናቸው። በሚችሉት አቅጣጫ እነሱን እየጠበቁ ያው አሁን ደግሞ መንግስት በጣም ሰፊ ነው። ይሄ የመጣው እርዳታ በጣም ስኳርና ይሄ ግፊት የሚባል ነገር በጣም አስቸጋሪ በሽታ ነው። ለዚያ መድረሱ ቀላል ነገር አይደለም። ይሄ ምንድን ነው እንግዲህ መንግስት እንዲህ ያስቦበት እንዲህ አይነት አቅጣጫ ላይ መድረሱ ትልቅ ነገር ነው። ችግሮች አሉ። ችግሮችን ደግሞ በጋራ እየተጋገዝ እንደዚህ እዚህ ቦታ ላይ መድረሱ ቀላል ነገር አይደለም። በእውነት ይህንን ድጋፍ የሰጠ መንግስት ማለት ነው በጣም ጋንዲ ሆስፒታል በጣም ነው የምናመሰግነው። እናመሰግናለን። በእውነት ትልቅ ነገር ነው። እናንተም እንደዚህ ፈጥናችሁ
ህብረተሰቡ ሲያልቅ ቶሎ መድረሱ ቀላል ነገር አይደለም። በጣም ነው የምናመሰግነው። እውነት ለመናገር በደረሰው ጉዳት አካባቢ ማህበረሰብ ከፍተኛ ጉዳት ደርሶበታል፣ ለእንግልት ተጋልጧል። እኛም ደግሞ መተን ካየነው በኋላ ውስጡን ስናየው ብዙ ተስፋ የሚያስቆርጡ ነገሮች ነበሩ። ነገር ግን በዚህ ችግር ወቅት ህመማችን ህመማችሁ ነው፣ ችግራችሁ ችግራችሁን ነው ብሎ ከጎናችን መጥቶ ዋና ዋና ሰርቪሶች ስራ እንዲጀምሩ ለማድረግ ጋንዲ መታሰቢያ ሆስፒታልና የአዲስ አበባ ጤና ቢሮ ሌሎችም አጋር አካላት ያደረጉትን ጥረት በሆስፒታሉና በአጠቃላይ በማህበረሰቡ ስም ከልብ ከፍተኛ ምስጋና እናቀርባለን። ይሄ ድጋፍ እውነት ለመናገር ተስፋ የሚሰንቅ ነው። ለካ ወገን አለን። እንዲህ አይነት ጥቃት እዚህ ቦታ ላይ ቢደርስም ነገር ግን ችግራችንን ሴንስ አድርገው እኛ እንዲደግፉ የሚችሉ ሌሎች አሉ። ይሄ እንዲያውም ጥሩ አጋጣሚ ነው። ብዙ ነገር ተምረንበታል። እርስ በርስ የመደጋገፍ፣ እርስ በርስ የመተባበር፣ አንዳችን አንዳችን መታወር ከቻል ወደ ነበረበት የመመለስ ስራዎችን እንሰራለን ብለን ታሳቢ እናደርጋለን። እውነት ለመናገር ጋንዲ መታሰቢያ ሆስፒታል ያደረገው ድጋፍ አንዳንዶቹ ከአሁን በፊትም ሰርቪስ ያልጀመርንባቸው ኤሪያዎች ላይ ጭምር ሰርቪስ እንድንሰጥ የሚያስችሉ ድጋፎች አድርጎልናል። ይህን ከልብ እናመሰግናለን። ምናልባት ጉዳቱ መጠነፊ ስለሆነ በዚህ ብቻ ያበቃል ብለን አናስብም። ሌሎች አጋር አካላትም ድጋፍ ያደርጉናል ብለን እንጠብቃለን። ከጋንዲም ጋር ከዚህ የጠበቀ ግንኙነት ኖሮን ማህበረሰባችን የተሻለ አገልግሎት እንሰጣለን ብለን እናስባለን። አዲስ አበባ ከተማ ውስጥ የሚገኘውን ራስ ደስታ ሆስፒታልን ከልብ እናመሰግናለን። ያ ማለት ከጎናችን የነበረው እዚህ ብቻም አይደለም፣ እንደ አፋርም ስናይ የተለያዩ ቦታዎች ላይ እርዳታ እያደረገ ነው። የአዲስ አበባ ከተማ ከንቲባ፣ ጤና ቢሮ የተለያዩ ሆስፒታሎችን ከተለያዩ ጤና ጣቢያዎች ጋር በማስተሳሰር አገልግሎት እየሰጠን ያለው አገልግሎት ስል ማቴሪያል የማገዝ መድኃኒቶችን የማምጣት የተለያዩ ማቴሪያሎችና ደግሞ የተለያዩ ለጤና ጣቢያው ማስጀመሪያ ሊሆኑ የሚችሉትን ነገሮች እያመጣ ነው። ዛሬም በአፋር ብሔራዊ ክልላዊ መንግስት በሐራሱ ዞን በሰምሮ ቢገላሉ ወረዳ በአደል ሕንግቅ ጤና ጣቢያ ተገኝተን ይሄን ንብረት እየተረከብን ያለ ነው። ይሄን ንብረት እየተረከብን ባለንበት ሰዓት ወዲያውኑ ኢምፕሊመንት አድርገን ስራ እንጀምራለን ብለን ተስፋ እናደርጋለን። ከልብ እናመሰግናለን ነው። ከጎናችን ነበሩ። እዚህ ብቻም አይደለም፣ ቅድም እንዳልኩ እንደ ሙሉ አፋር ያደረሰብንን የወራሪው ኃይል ይሄ አሸባሪና ወራሪው ኃይል አፋር ላይ እንደ ኢትዮጵያ ያደረሰውን ችግር በጋራ በመሆን ግድ ያው ጦርነት ውስጥ ገብቶ መዋጋት ብቻም አይደለም፣ ክላሽ መያዝ ብቻም አይደለም። ምንም ጥያቄ የለውም፣ ኢትዮጵያ ታሸንፋለች። ከየትኛውም ወራሪ ኃይል ታሪካችንም የሚገልጽ ነገር አይደለም። ባለፉት 100-200 ዓመታት የኢትዮጵያ አባቶቻችን ያሳዩት ጀብድ ነው። በተመሳሳይ አሁንም የተደገመው ደግሞ ያ ስለሆነ ነገም ተነጎዳም በተባበረ ክንድ እንደ አፋር፣ እንደ አማራ፣ እንደ ብሔር ብሔረሰቦች ሳይሆን የምናየው እንደ አጠቃላይ እንደ ኢትዮጵያ ተባብረን ልናሸንፍ የምንችልበት ነገር ነው የሚፈጠረው። አሁንም ቢሆን ደግሞ ያሸነፈችው ኢትዮጵያ ናት ማለት ነው። አዲስ አበባ ከተማ አስተዳደር አመራሮች መጥተው ያለውን ብልሽት ሁሉንም በቁጭት ስሜት ካዩ በኋላና ዳታ ከወሰዱ በኋላ ቀጥታ እንደ ወገን እንደ ዜጋ በተቆርቋሪነት ስሜት ማድረግ የሚገባንን ነገር ሁሉ እናደርጋለን። ይህንን ሆስፒታል እንደ አንድ አካል እንደ ራሳችን አካል ወስደን ብልሽቱም የጋራ እንደ ኢትዮጵያዊነታችን ሁላችንም የሚጎዳ ብልሽት ነው በሚል ስሜት ወይንም ተነሳሽነት መረጃውን ወስደው ከሄዱ በኋላ ከ15 ቀን ባነሰ ጊዜ ውስጥ እዚህ ጋ የምታዩቸውን በርካታ ሀብቶች ይዘውልን መጥተዋል። እኔ በዚህ ሆስፒታል ማህበረሰብ በከተማው ማህበረሰብ ስም እጅግ የላቀ ምስጋና አቀርባለሁ። ለሆስፒታሉ አመራሮች፣ ባለሙያዎች፣ አጠቃላይ ማህበረሰቦች እንደዚሁም ለአዲስ አበባ ከተማ አስተዳደር አመራሮች ይሄ ጉዳይ የጋራችን ነው ብለው ፈጣን ምላሽ ለሰጡን ጓዶቻችን፣ ወገኖቻችን ትልቅ ምስጋና ነው የምናቀርበው። ይሄ ድጋፍ ለማህበረሰቡ በጣም አስፈላጊ በሆነበት ሰዓት የደረሰ ድጋፍ ነው። በዚህ ሰዓት ላይ ህብረተሰባችን የጤና ችግር ባጋጠመበት ሰዓት ላይ ይሄ ድጋፍ ኖርማሊ እንትን የጤና ስርዓቱን አዛብቶታል። ስለዚህ ድጋፉን በጣም ነው የምናመሰግነው። ይህን በመጠቀም ነገ ከነገ ወዲያ አገልግሎታችንን ከፍተን ህብረተሰባችን እናገልግላለን። ልክ የመጀመሪያ አገልግሎት መጀመር የምንፈልገው ባለን ሀብት ከምናገኛቸው ድጋፎች ድንገተኛን ስለነበረ ድንገተኛም ጊዜ ስለማይሰጥ ድንገተኛ ክፍሉን ኮሚቴው እንዳየ የጉዳት መጠኑን ወደዛው እኛ እናጸዳ ነበር። ድንገተኛ በ29 ጀምረናል። ምናልባት በ29 ራስ ደስታ ሆስፒታሎች ደውለውልን ነበረ እኛ ጋር ሊንክ እንደተደረጉ በ29 ከሰዓት ተነግሯቸው እነሱ በ30 መጥተው አሳስመንት ሰርተዋል። በሚገርም ሁኔታ ማለት ነው። እና ሲያዩት ያው እንደናንተ የጉዳት መጠኑ በጣም አዝነው
ስለዚህ ይሄን ሆስፒታል ወደ ተሻለ ደረጃ ላይ ማሸጋገር አለብን፣ ቶሎ ወደ አገልግሎት መመለስ አለብን የሚል ቅድ ይዘው ሄደው ሁለት ቀን ባልሞላው ውስጥ በሁለት መኪና ያዩዋቸውን ቢያንስ ለድንገተኛ የሚያስጀምሩ ለወሊድ የሚያስጀምሩ ለኦፕሬሽን የሚያስፈልጉ እቃዎችን ለማምጣት ተሞክሯል። በገንዘብ ስንተምነው ወደ 1.8 ሚሊዮን ብር የሚሆን የሕክምና መሳሪያና የተለያዩ ቁሳቁሶችና መድኃኒቶችን ድጋፍ አድርገውልናል። አዲስ አበባ ያለው ደግሞ ሰሜን ሸዋ መጥተው ህዝቡን ሲያደራጅ ጤና ተቋማትን ሲያገለግል አያ አንድነቱ ይመጣል፣ ኢትዮጵያዊነትም ቀና ይላል። አንድ ሲኮን ደግሞ በጣም ቀላል ይሆናል። እንደተባለው 50 ሎሚ ለአንድ ሰው ሸክም እንደሚሆን ለአንድ ሰው ደግሞ ለ50 ሰው ደግሞ ጌጥ የሚሆንበት ነው። ስለዚህ የነበረውንም ችግር የምንረሳበት ችግሩም ደግሞ እንደታለመው ሳይሆን የሚቀርበት ሁኔታ ነው የተፈጠረው ማለት። እነሱ የፈለጉት ምንድነው? ማህበረሰቡ ከፍተኛ ጉዳት እንዲደርስበት እኛም አንገት እንድንደፋ ይሄንን ችግር ያስታውስ እንድንኖር ነው። ግን ያልሆነም አሁን ባለው ተጨባጭ ሁኔታ እኛም በልህ ነው የገባነው። እንዳልኩ በ29 ስንጀምር ሁሉም ሰራተኛ ነው 157ቱም ሰራተኛ ወደ ስራ የገባው በልህና በወኒ ማለት ነው። እነኚህ ሆስፒታሎች ደግሞ ማስተሳሰራቸው ቀጣይም ይሄን ብቻ አይደለም፣ አሁን ቀጣይ ሆስፒታላችን በፕራይመሪ ደረጃ ነው ያለው ወደ ጀነራልም እንዲያድግ ከፍተኛ አስተዋጽኦ ያደርጋል ማለት ነው። እንደውም የበለጠ እናረጋዋለን ብለን ነው እየሰራን ያለ ነው። አሁን የነሱን ረስተናል። እነሱ በጣም ትንሾች ናቸው። ትንሽ እንደሆኑ የምታውቀው አሁን ሆስፒታል ገብተህ ይሄን ሁሉ የህክምና መሳሪያ ማበላሸት፣ ህንጻ ማበላሸት ምን አስፈለገ? ያው ህዝቡ እንዳይጠቀምበት እንዳልኩ ሁልጊዜ እያስታውስ እንድንኖር ነው። እኛ ግን ረስተናል። አሁን ወደ አገልግሎት ስለገባን አገልግሎቱም በፊት የምንሰጣቸውን አገልግሎቶች ሁሉንም እየሰጠን ነው። አሁን በተቻለ መጠን ያው ግብአት እጥረቶች ይኖራሉ። እንዳገርም ችግር ስላለ እሱ ካልሆነ በስተቀር እኛ አሁን የነሱን ጥቃት ኦልሬዲ ረስተነዋል ማለት ይቻላል። እንግዲህ አሸባሪው ቡድን የሚፈልገው ይሄን ነበረ፣ የሰውን አንገት መድፋት፣ የማህበረሰቡን አንገት መድፋት፣ የሀገርን አንገት መድፋት ነው። የሰበረውንም ሰባብሮ የዘረፈውንም የዘረፈው ይሄን ለማድረግ ነው። እኛ ደግሞ ያንን ለመቀልበስ ነው እንግዲህ ወዲያው አፋጣኝ እርምጃ የወሰድ ነው። በተቻለ መጠን ከነበረበት የተሻለ እንኳን የምናደርግበት ባይሆን እንኳን ወደ ነበረበት የምመለስና ቁጭ ብለን ከምናለቅስ ወደ ስራ የምንገባበትና እነሱ መልሰን የምናሳፍርበት መንገድ ነው ያዘጋጀ ነው። ያንን በማድረጋችን ደግሞ ተሳክቶልናል ብለን እናስባለን። እንደ ሆስፒታልም እንደ ሀገርም ደግሞ የሚያስደስተን ይሄን ነው። አንድ ሆስፒታል ስራ ጀምሮ ህሙማንን ሲያድን ነው ማየት የምንፈልገውና ያንን በማድረጋችን እኛም ደስተኞች ነን። ይህንን ችግር አይቶ የአዲስ አበባ ከተማ አስተዳደር፣ የአዲስ አበባ ከተማ ጤና ቢሮ፣ ጋንዲ ሆስፒታል ከጎናችሁ ነን። ዘመቻው የህልውና ዘመቻ ነው። የአማራ ክልል ብቻ አይደለም። እኛም በዚህ ዘመቻ የወደሙ ጤና ተቋማትን በማገዝ ህብረተሰቡን እንዲጠቀም ማድረግ ይጠበቅብናል በሚል ታላቅ ኃላፊነት ወስዶ ይሄንን ሆስፒታል የወደሙትን አብዛኞቹ የጠፉት የተተኩበት ሁኔታ ነው ያለው። እያየሁ ነበረ። ሆስፒታሉ እንደገና እንዲሰራ አገልግሎት እንዲሰጥ የዚህን አካባቢ ከ106,000 ህዝብ በላይ የመንዝ ማማ አለ። ላሎ ምድር የሚባል ሁለት ወረዳ አገልግሎት ነው የሚሰጠው። ይሄንን አገልግሎት እንዲሰጥ ስላደረገልን እጅግ በጣም አመሰግናለሁ። የትግራይ ወራሪ ቡድን አድርሶ በድሎ ሰዎችን ገሎ የሄደበትን ሁሉ የደረሰውን ግፍና መከራ ወደ እናንተ ተመልካቾች የምናደርስ ነው የሚሆነው። አብራችሁን ስለቆያችሁ ክብረት ይስጥልን። እናመሰግናለን።